ጤና ይስጥልን ተመልካቾቻችን፣ የኢትዮጵያ ሬዲዮና ቴሌቪዥን ድርጅት በተለይ በአዲስ አበባ ከተማ አስተዳደር በመልካም አስተዳደርና አገልግሎት አሰጣጥ በግልጽነትና ተጠያቂነት እንዲሁም በሕዝብ ተሳትፎና ተጠቃሚነት ዙሪያ ለሚኖራችሁ ጥያቄ በአካልም በደብዳቤም እንዲሁም በጽሁፍና በስልክ ጥያቄዎች እንድታቀርቡ ጥሪ ማድረጉ ይታወሳል። በዚህ መሰረት የአዲስ አበባ ከተማ አስተዳደር ከንቲባ አቶ ኩማ ደመቅሳም ከህብረተሰቡ ለሚነሱ ጥያቄዎች ምላሽ እንደሚሰጡ ቃል ገብተው ነበረ። በቃላቸው መሰረት እንግዲህ ከተለያዩ አቅጣጫዎች የመጡትን ጥያቄዎች አሰባስበን ከንቲባ ጽህፈት ቤት ተገኝተናል። ክቡር አቶ ኩማ ደመቅሳ ፈቃደኛ ሆነው ለህዝብ ጥያቄ ምላሽ ለመስጠት ዝግጁ በመሆኑ በድጋሚ በኢትዮጵያ ሬዲዮና ቴሌቪዥን ድርጅት ስም እናመሰግናለን። እኔም አመሰግናለሁ። እንግዲህ ቀደም ሲል እንደገለጽኩት በተለይም በሶስቱ ርዕሰ ጉዳዮች ዙሪያ በርካታ ጥያቄዎች ናቸው የመጡት። ህብረተሰቡን ይወክላሉ ያልናቸውን ነው አደራጅተን ለእርስዎ ለማቅረብ ጥያቄውን እዚህ ደረጃ ላይ ደረስ ነው። ወደዛ ከመግባታችን በፊት ምናልባት አዲስ አበባ 125ኛ የምስረታ በዓሏን እያከበረች ነው ያለችውና የቀድሞዋና የአሁኗን አዲስ አበባ በአጭሩ እንዴት ይገልጿታል? መንደርደሪያ እናድርግ። አተኩሞ መልካም። በመጀመሪያ ሁላችንንም መላ የከተማችን ነዋሪ ህዝብ፣ መላ የሀገራችን ህዝቦች፣ አዲስ አበባ ከተማ የሁላችንም ስለሆነች እንኳን ለአዲስ አበባ 125ኛ ዓመት ምስረታ በዓል አደረሰን ለማለት እፈልጋለሁ። ከዚህ በመቀጠል እንግዲህ ያለፈውን የአዲስ አበባ ሁኔታና አሁን ያለውን ለማብራራት በጣም ብዙ ጊዜ ይወስዳል። በአሁኑ ሰዓት ከተማችን 125ኛ ዓመቷን ታክብር እንጂ ከአመሰራረቷ ጀምሮ ከተመሰረተች በኋላም ደግሞ ያለፉትን ሂደቶች ወደ ኋላ መለስ ብለን ስንመለከት ከተማዋ በ125 እድሜዋ መድረስ የሚገባት ደረጃ ላይ ለመድረስ በተለይም ባለፉት 100 ዓመታት መሰራት የሚገባቸው ነገሮች ተሰርተዋል ብለን አናይም። ኢህአዴግ ስልጣን ከያዘ በኋላ ላለፉት 20 ዓመታት በተደጋጋሚ ለማንሳት እንደሞከር ነው ለከተሞች ተገቢ ትኩረት ያለመስጠቱ፣ በተለይም ደግሞ የመጀመሪያዎቹ 10 ዓመታት ተገቢ ትኩረት እንዳልተሰጠው ድርጅቱ በተለያየ ጊዜ እንደ ጉድለት አንስቷል። ያለፉት 10 ዓመታት ግን በተነጻጻሪ የተሻለ ስራ ተሰርቷል ማለት ይቻላል። አንዳንዶቹ ባለፉት 10 ዓመታት የተሰሩ ስራዎች ስንመለከት ማነጻጸሩ አስቸጋሪ ቢሆንም ባለፈው 100 ዓመት ከተሰራው ጋር ሲነጻጸር በጣም ከፍተኛ ሆኖ ነው የታየ ያለው። ከዚህ አንጻር 125ኛ ዓመት ስናከብር እነዚህን መልካም ጅምሮች በማጠናከር ጉድለቶቻችንን ደግሞ በመለየት ከተማዋ ለነዋሪዎቿ የተመቸች እና የአፍሪካ መዲና እንደመሆኗ ደግሞ ደረጃውን የጠበቀች ከተማ እንድትሆን ለማድረግ መንግስት በበኩሉ ማድረግ የሚገባውን፣ ህዝቡ ደግሞ በበኩሉ ማድረግ የሚገባውን ነገር ማድረግ እንዳለበት መልእክት ለማስተላለፍ ነው። ስለዚህ ባጭሩ ይህንን ማለት ይቻላል 125ኛውን ስናከብር ማለት ነው። እንግዲህ አቶ ኩማ ወደ አዲስ አበባ ከተማ ነዋሪዎች ጥያቄ እንመለስ። ቀደም ሲል እንደገለጽኩት በመልካም አስተዳደርና በአገልግሎት አሰጣጥ እንዲሁም በግልጽነትና ተጠያቂነት በህዝብ ተሳትፎና ተጠቃሚነት ዙሪያ ነበረ ለሚኖራችሁ ጥያቄ ከንቲባ ኩማ ምላሽ እንዲሰጡ አቅርቡ ብለን የነበረው። በዚህ መሰረት እንግዲህ ጥያቄዎች ቀርበዋል። እነዚህን ጥያቄዎች ወደ ማቅረቡ ነው የምንገባው። አንገብጋቢ ጥያቄ ያለው የቤት ችግር፣ የመኖሪያ ችግር ነው። 40% 60% የሚባለው የቤት መኖሪያ ይቀርፋል የተባለው እሱ ደግሞ ዘግይተዋል እና እንደገና በአንድ በኩል ደግሞ 100% ለከፈለ ሰው ቅድሚያ ይሰጠዋልም እየተባለ ነው። በአንድ በኩል 100% ደግሞ ሀብታሞች ለሀብታሞች ብር ያላቸው ነው ቶሎ የሚያገኙት እንጂ መካከለኛ ኑሮ ወይም ደግሞ ድሀ ብር ለሌለው ሰው የማግኘት እድሉ በጣም ያሳንሰዋል እና ይህንን መመሪያው ብር ላለው ሰው 100% ለከፈለው ቅድሚያ ይሰጠዋል የሚካተታል የሚባለው ነገር ይሄ ትኩረት ቢሰጥበት እና ትኩረት መስጠት ብቻ ሳይሆን በፍጥነት ለምን አይጀመርም? 40-60 ሲታሰብ በየትኛውም የኑሮ ደረጃ ያለው የህብረተሰብ ክፍል የመኖሪያ ቤት ችግር ስላለው
ሁለት ነገሮችን መነሻ በማድረግ ሁለት አላማዎችን መነሻ በማድረግ የተዘጋጀ ፕሮጀክት ነው። አንደኛው እና ትልቁ የቁጠባ ባህል ለማበረታታት ነው። ስለዚህ 40% ቁጥቦ 60% ከባንክ ተበድሮ የቤት ባለቤት እንዲሆኑ ለማድረግ ነው። ስለዚህ አንዱና ትልቁ ትኩረት የሚሰጠው ቁጠባ ነው። የበለጠ ቁጠበ የበለጠ ቁጥቦ ቤት ለማግኘት ተዘጋጀ ቅድሚያ ይሰጣል። ቁጠባ ለማበረታታት አንደኛ። ሁለተኛ የመኖሪያ ቤት ችግር ለመፍታት ነው ሁለተኛው አላማ። ከዚህ አንፃር በመጀመሪያ ደረጃ በአዲስ አበባ ለመጀመር ታስቦ ዝግጅት የተደረገ ነው። በሌሎች ከተሞቻችን የአዲስ አበባው ልምድ ከተወሰደ በኋላ ይጀምራል ተብሎ ነው የተወሰነው። በዚህ መሰረት በአዲስ አበባ እስካሁን እየተደረገ ያለው ይሄንን ስራ በሚመለከት ይሄንን ስራ የሚሰራ ተቋም ማቋቋም ነው። ይሄን ስራ የሚሰራ ተቋም ተቋቁሟል። ተቋሙን የሚመሩ አመራሮች ተመድበዋል። በዚህ ተቋም ውስጥ የሚሰሩ ሰራተኞች ተቀጥረዋል። የ40 60 ተግባራዊ የሚሆንበት መመሪያ ተዘጋጅቷል። በተወሰነ ደረጃ በአዲስ አበባ ፈጥነን ለመጀመር የመሬት ዝግጅት እያጠናቀቅን ነው። በእርግጥ መጀመሪያ ለምንጀምረው በጣም አነስተኛ ነው። በሚቀጥለው አመት ግን የተሻለ ፈፋ አድርገን ለመጀመር እየተዘጋጀን ነው። ከዚህ አንፃር የፕላን ዝግጅት፣ የአፈር ምርመራና የመሳሰሉት የመጀመሪያውን ለመጀመር በአዲስ አበባ በኩል ዝግጅቱ እየተጠናቀቀ ነው ያለው። ነገር ግን ይህ 40 60 ፕሮግራም ተግባራዊ የሚሆነው በስራና ከተማ ልማት ሚኒስቴር፣ በባንክ እና በከተማ አስተዳደሩ ነው። ስለዚህ በባንክ ሙሉ በባንክ በኩል የሚሰሩ ስራዎችም ባለኝ መረጃ መሰረት እየተጠናቀቁ ነው ያሉት፣ ምዝገባው ለመጀመር ማለት ነው። በስራና ከተማ ልማት በኩል የፕላን እና የመሳሰሉት ስራዎች አብረን እየሰራን ነው። በአዲስ አበባ ከተማ በኩል አሁን ባልኩት ደረጃ ላይ ደርሷል ማለት ነው። ስለዚህ የ40 60 እስካሁን ድረስ አልተጀመረም። አሁን ግን በአዲስ አበባ በመጀመሪያ ደረጃ ለመጀመር ቅድመ ዝግጅቶች እንደተጠናቀቁ ለማንሳት ነው። መጀመሪያ ዝግጅት ደረጃ ነው ያለው ማለት ይቻላል። በቅድመ ዝግጅት ደረጃ ሆኖ እንዳልኩት በአነስተኛ ደረጃ ለመጀመር አሁን ማለት ነው። በ2004 2000 ሳልቅ እንጀምራለን። የተወሰነ አነስተኛ ነው ግን በሚቀጥለው 2005 ግን ሰፋ አድርገን ለመጀመር ነው የተዘጋጀን ያለ ነው። የአዲስ አበባ የተወሰነ ደረጃ ከሄደ በኋላ ሌሎች ከተሞችም ይከተላሉ የሚል ውሳኔ ነው ያለው። ከኮንዶሚኒየም ጋር የተያዙ ጥያቄዎች ናቸው ከቤት ከመኖሪያ ቤት ጋር የተያዘውን ስናስከትል። ስለዚህ እዛ ላይ የሚነሱትን ጥያቄዎች ደግሞ እናድመጥና ወደ ምላሽ እንሄዳለን። አምስተኛ ዙር የቤት እጣ ከወጣልን 2 ዓመት ምናምን አለፈው። ቅድሚያ ክፍያ ምናምንም ከፈልን፣ ግን ያው 2 ዓመት አልፎታል። ቤቱን እስካሁን አልተረከብነውም። ጥያቄው ምንድን ነው? አንድም ወይ ቤቱ ሳያልቅ ነው ቤታዊ ወጣ፣ ሁለት ደግሞ አሁን ምን ደረጃ ላይ ነው ያለው? እኔ ከቂርቆስ ክፍለ ከተማ ነኝ። ሳሙኤል ቦጋለ ይባላለሁ። አሁን አዲስ አበባ ባለፈው በ2003 እጣ ወጥቷል የጋራ መኖሪያ ቤቶች እና ይሄ ኮንዶሚኒየም የወጣው ሰዎች አሁን ትምህርት ቤት ልጆች ሲዘጋ ቤት እንገባለን ብለው ፕሮግራም አድርገውት ነበር። በተለያየ መስተዳደር አካላትም በዘንድሮ ዓመት እንደሚገቡ ተገልጾላቸው ነበር። ግን ይሄ ሁኔታ እስካሁን በየሳይቱ ያሉ የኮንዶሚኒየም የጋራ መኖሪያ ቤቶች ሰዎቹ ለመግባት አልቻሉም። ይሄ ምንድን ነው ችግሩ? ለምን ሊዘጋ ይቻለ? ወደፊትስ ያለው ተስፋ እንዴት ነው? ሲጀመር ጀምሮ በርካታ ችግሮች ነበሩ። እነዚህ ችግሮች ለመፍታት የተደረገ ጥረት አለ። በአንድ በኩል ደግሞ እስካሁንም ያልተፈቱ ችግሮች አሉ። ስለ ችግሮቹ በምናነሳበት ጊዜ አሁን ካስቀመጥኩት መልካም ጅምርና ከተደረገው ጥረት ጋር አስተሳስሮ ማየት ስለሚያስፈልግ ነው። ከዚህ ስንነሳ የተሰሩት ቤቶች ከተላለፉ በኋላም ዘግይተዋል፣ ግንባታቸውም ዘግይተዋል። ይሄ ችግር የማን ነው? ለምንድን ነው የሚለውን ጥያቄ መጀመሪያ መመለስ ያስፈልጋል። እንደተባለው ቤቶቹ ዘግይተዋል። ለምሳሌ 20 ሺህ ቤቶች አሁን ወደ መጠናቀቅ አካባቢ የደረሱ ቤቶች አሉ።
ቀጥሎ ደግሞ በ2003 ተጀመሩ 17000 ቤቶች አሉ። እነዚህ ቤቶች ዘግይተዋል። የቤት ማስተላለፉ አሰራር መጀመሪያ የነበረው 80% የቤቱ ግንባታ ከደረሰ በኋላ ቤቶች እንዲተላለፉ ይደረጋል። 80% ከተላለፈ በኋላ ግን በጣም ሰፊ የማጠናቀቂያ ስራዎች ይቀራሉ። ይሄንን 80% ከደረሰ በኋላ የማስተላለፍ አሰራር አሁን እያስተካከለ ነው። ምክንያቱም የማጠናቀቂያ ጊዜው ረጅም ጊዜ ስለሚወስድ ማለት ነው። ሰዎች ቤቱ ከተላለፈላቸው በኋላ ሳይገቡ የሚቆዩበት ሁኔታ አለ። ይሄ በሁለት ምክንያት ነው። አንደኛ የቤቱ ተገንብቶ መጠናቀቁ ብቻ ተጠቃሚዎች ወደ ቤቱ ገብተው እንዲገለገሉበት ሊያደርግ አይችልም። ከቤቱ ጋር የመሰረተ ልማት ስራዎች አብረው መጠናቀቅ አለባቸው። ይሄ ማለት ውሃ መግባት አለበት። ይሄ ማለት የፍሳሽ ማስወገጃ መሰራት አለበት። ይሄ ማለት መብራት መግባት አለበት። እነዚህ ከቤቱ ግንባታ ጋር እኩል አይሄዱም ነበር። ስለዚህ ቤቱ ተገንብቶ ቢያልቅም የመሰረተ ልማት ስራ አስቀድሞ ስለማይጠናቀቅ ከተላለፈ በኋላ ብዙ ጊዜ ይወስዳል። ይሄ መስተካከል አለበት ብለን እየሰራን ነው። አንደኛው ይሄ ነው። ሁለተኛ ለማጠናቀቂያ የሚያስፈልጉ ግብአቶች ወደ ኋላ የሚቀሩበት ሁኔታ ደግሞ አጋጥሞናል። ይሄንን አሁን በተጀመሩ ፕሮጀክቶች ውስጥ ከዚህ ልምድ በመውሰድ ቤቶቹ ሲሰሩ ጎን ለጎን የመሰረተ ልማት ስራዎች መጠናቀቅ አለባቸው ተብሎ እየተሰራ ነው፣ ርብርብ እየተደረገ ነው። ለምሳሌ መብራት በዘንድሮ ዓመት ከሁለትና ከሶስት ወር በፊት ሰፊ እንቅስቃሴ ተደርጎ ለምሳሌ ከሳሚ የተነሳው በመለከት አንዱ ችግር መብራት ነው። ከሱ ጋር ተያይዞ በሁሉም ኮንዶሚኒየሞች ቻችን አካባቢ መብራት እየገባ ያለበት እየተጠናቀቀ ያለበት በከፍተኛ ዘመቻ ማለት ነው እየተሰራ ያለበት ነው። ውሃ በተመሳሳይ መልኩ፣ ፍሳሽ በተመሳሳይ መልኩ፣ መንገድም በተመሳሳይ መልኩ የሚሰራበት ሁኔታ ጥረት እየተደረገ ነው። ለመዘግየቱ ግን እነዚህ ናቸው። ሌሎች የኮንትራክተሮቹ አቅም ነው። ኮንትራክተሮች እንደ ማንኛውም ኮንትራክተር በአነስተኛ ደረጃ ያሉትም በጥራት ሰርቶ በጊዜ ማጠናቀቅ ላይ ከፍተኛ ችግር አለ። ብዙ ፕሮጀክት ይወስዳሉ። ብዙ ፕሮጀክት ከወሰዱ በኋላ ሁሉም ላይ አቅማቸው ይበተናል፣ ሳይጠናቀቅ ለብዙ ጊዜ ይቆያል። ይሄኛው የተለያዩ አስተዳደራዊ እርምጃዎች ተወስዶ መስተካከል አለበት ተብሎ ጥረት እየተደረገ ነው። ሌላው እነዚህን ኮንትራክተሮች እየተከታተሉ በጊዜ ውስጥ በፍጥነት የሚሰሩበት ሁኔታ እያመቻቹ መምራት ላይ እንደ ችግር የሚታይ ነገር መሆኑ በየጊዜው የተገመገሙ ችግሮች ናቸው። ከዚህ በመነሳት እስካሁን ድረስ በግንባታ ላይ ያሉትና በእጣ የተላለፉ ለተጠቃሚዎች ሳይተላለፉ ቆይተዋል። በአሁኑ ሰዓት ግን አሁን የጠቀስኳቸው ችግሮች የመብራት፣ የውሃ፣ የፍሳሽ ከሞላ ጎደል ተጠናቋል። ለምሳሌ 20,000 ቤቶችን በሚመለከት ያስቀመጥ ነው። ከመስኮት ፍሬም በስተቀር ሌሎቹ ስራዎች በ15 ቀን ውስጥ እንዲጠናቀቁ ተብሎ እየተሰራ ነው ያለው ማለት ነው። ስለዚህ በእርግጠኝነት ይሄን ችግር እንፈታለን ብለን እናምናለን። ታህሳስ ላይ ይሰጣል ተብሎም ስለነበረ ጭምር ነው። አዎ፣ እሱ ደግሞ እነዚህ 17,000 ቤቶች አሁንም በሚፈለገው ፍጥነት ቅድም እንዳልኩት በተለይ ከኮንትራክተሮች አቅም ጋር የተያዘ በተለይ ከአመራር ጋር የተያዘው ክፍተት ስለነበረና መሰረተ ልማቶቹም ጭምሮ አብረው ስላልታቀዱ እስካሁን ድረስ ቤቱ ሊጠናቀቅ አልቻለም። ያኔ ታሳቢ የተደረገው ታህሳስ ላይ ከዛም ካለፈ የካቲት ላይ ያልቃል ተብሎ ነው የነበረው ማለት ነው። በዚህ ምክንያት ዘግይቷል። ይተላለፋል ለተባለው ብቻ ሳይሆን የተላለፉትም ጭምር ናቸው እስካሁን ድረስ የዘገዩት የሚለውን ነገር ለማብራራት ነው። ውል የፈጸሙ ሰዎች በገባነው ውለታ መሰረት ክፍያ የምንፈጽሙበት ጊዜ እየቀረበ ነው። ቤቱ እጃችን አልገባም። ስለዚህ የባንክም ከጀመርን ምንኖረውም ኪራይ ቤት ውስጥ ከሆነ የመደራረብ ሁኔታ ሊመጣ ይችላል የሚል ጥያቄ ተነስተዋል። እና እዚህ ላይ አስተያየቶ ምንድን ነው? አዎ፣ እሱ ቅድም ያልኩት ነው። የታሰበበት ጊዜና ስራው የተጠናቀቀበት ጊዜ የፈጠረው ችግር ነው። ይሄ እንዳልከው ችግሩ ተፈጥሯል። ይህንን እንዴት ነው መፍታት የሚቻለው፣ ምን እልባት ይኖረዋል የሚለው ነገር በዝርዝር ፕሮጀክቱ የሚመለከታቸው ሊያዩት ይችላሉ። ግን ችግሩ የተፈጠረው እነሱ የተረከቡበት ውል የፈጸሙበት ቤቱ የተፈጸመበት እና የተከናወነውና በእጃቸው የገባበት ሁኔታ
ክፍተት ስለተፈጠረ የመጣ ችግር ነው። ይህንን በቀጣይ በተቻለ መጠን እንዳይ ችግሩ እንዳይደገው ለማድረግ ጥረት ይደረጋል። ቅድም እንዳልኩት መሰረተ ልማቱ ግንባታ ተጣጥሞ እንዲሄድ ማድረግ እና የሚተላለፈው ደግሞ ቤቶቹ ከተጠናቀቁ በኋላ 100% ቤቶቹ ከተጠናቀቁ በኋላ መሆን አለበት ተብሎ ስለታሰበ ይህ ችግር በዚህ ይፈታል። ይህ ቀጣይ ለሚመጣው ነው። አሁን ለሚኖሩትስ ምናልባት አሁን ለሚኖሩት በተጨባጭ ምን ሊደረግ ይችላል የሚለው ነገር ሊታይ ይችላል። ያለቀለት መልስ አሁን መስጠት የሚቻል አይመስልም። ሁሉም ሰው በተለይ በአሁኑ ጊዜ ያለው ነገር ሽሽት ይመስላል። ኃላፊዎች ላለመጠየቅ በዚህ ጉዳይ ላይ እጃቸው የለበትም ለመባል አንዱ ወደ ሌላው ይገፋል እንጂ ማንም ቁጭ ብሎ ነገሩን ብትንትን አድርጎ ተረድቶ ለማስረዳት የሚፈልግ ኃላፊ የለም። አንድ አመት ከስምንት ከዘጠኝ ወር ነው ጉዳይ ከተነሳ እና ግምታችን ነው ዋናው ነገር። ግምታችን የተሰጠን ግምት ፈጽሞ የሚያላውስ ነገር አይደለም። የሰራን ያፈረስነውን ቤት የሚተካልን ግምት አልተሰጠንም። እንዴት አድርገን ነው ቤት ምንሰራው? እንዴት ተስተካከለ ቤት አፍርሰን መሀል ከተማ ላይ ሰንጋተራ ላይ ቤት አፍርሰን ነው ይሄን ያለ ነው። እስካሁን ድረስ የተከፈሉትን በሚመለከት ዝቅተኛ የሚባሉት በስቱዲዮ ደረጃ ታስቦ 54,000 ብር ነው የተከፈለው። የመጨረሻው ከፍተኛ ደግሞ 6 ሚሊዮን ተከፍሏል። በዚህ መካከል ነው ያሉት የክፍያዎቹ። ይሄን በተጨባጭ ለማጣራት ሞክሬያለሁ። ስለዚህ ማንም ተነሺ ለሰራው ቤት እና ዛ ላይ ላፈሰሰው ሀብት ካሳ ማግኘት አለበት። በዚህ ላይ ምንም ድርድር መኖር የለበትም። ነገር ግን እየተነሳ ያለው ሌላው የጥያቄው ገጽታ ደግሞ የተከፈለው ብር አዲስ ቤት ያሰራል አያሰራም የሚል ጥያቄ ከሆነ ደግሞ ሌላ ጥያቄ ነው የሚሆነው። አሁን በተጨባጭ ባለው የግብአት ዋጋ የተከፈለው እነሱ የሚፈልጉትንና ተነሺዎቹ የሚጠይቁትን ጥያቄና የሚፈልጉትን ቤት ላያሰራ ይችላል። እየከፈልን ያለነው ምን አይነት ቤት ያሰራል ብለን እያሰምንና እያሰላን ገና ለምሰራ ቤት አይደለም። እየከፈልን ያለነው ለነበረው ቤት በመሬቱ ላይ ለነበረው ተነሺዎቹ ላፈሰሱት እና ለሰሩት ቤት ነው የምንከፍለው። ከዚህ አንጻር እየከፈልን ያለነው ትክክለኛና ተገቢ ነው የከተማ አስተዳደሩ አቋም። ይሄን በዝርዝር ለማየት ሞክረናል። ሁለተኛ አንድ ቦታ ላይ ተነሳ የሚባለው ሰንጋተራ ልደታ ቁጥር 2 ላይ ተነሳ የሚባለው እሱንም ለማጣራት ሞክሬ ነበር። መጀመሪያ ሲገመት ተገቢ ያልሆነ ግምት ተገምቷል በባለሙያዎች። ጂአይኤስ ስለሚታየውን ቤትና የሌለውን አደባልቀው የግምት ሰሩ። ይሄ በሚጠራበት ጊዜ ተገቢ ያልሆነ ስራ ተሰራ። ተገቢ ያልሆነ ስራ በሰሩ ሰዎች ላይ እርምጃ ተወስዷል። ተነሺዎቹ ጥቂት ተነሺዎች እያሉ ያሉት መጀመሪያ የተሰላልን ስሌት ይከፈለን ነው። ስህተትን በስህተት መልሱ ነው። ይህንን አንደግፍም። የሚገባቸው ካሳ ግን መጨረሻ ላይ ተሰርቶ ስህተቱ ተስተካክሎ የተከፈለው ለማንኛውም ሰው በየትኛውም ቦታ ላይ ለሚከፈለው ካሳ የተከፈለ ነው። ስለዚህ አሁን እየተነሳ ያለው ጥያቄ ለፈረሰው ቤትና በመሬቱ ላይ ለነበረው ቤት የተከፈለው በቂ አይደለም ከሆነ በግልጽ ሊመጣ ይችላል። አያሰራንም ከሆነ ግን ሌላ ጥያቄ ነው። ላያሰራ ይችላል። ነገር ግን እኛ የምንገደደው አዲስ ለሚሰራው ቤት ደረጃው ለጠበቀ ቤት የማሰራት ሳይሆን በመሬቱ ላይ ኢንቨስት ለተደረገ በመሬቱ ላይ ለተሰራው ሀብት ነው የምንከፍለው። ዞሮ ዞሮ የህዝቡ ሀብት የህዝቡ ገንዘብ ከየትም መጥቶ የሚከፈል ነገር የለም። ስለዚህ በዚህ መካከል ጥያቄዎች እንዳሉ አውቃለሁ። እኔም ትክክለኛ ነው ብዬ የማምነው ላፈሰሱት ሀብት ለቤታቸውና እዛ ላይ ላለው ንብረት ትክክለኛ ክፍያ ተከፍሎ ከሆነ ተገቢ ነው። ይሄ መቀጠል አለበት ብዬ አምናለሁ። አዲስ ቤት ለመስራት ግን ምንም መነሻ የለም። አዲስ ቤት ለመስራት ለምሳሌ ቤቱ 2 ሚሊዮን የሚፈጅ ከሆነ አዲስ የሚገነባው ቤት 2 ሚሊዮን ለመክፈት አንገደድም የሚል ነገር ነው ያለው እዚህ ላይ። ምክንያቱም የህዝብ ጥያቄ ስንመልስ መሆን የሚገባውና የማይገባውን ነገር በግልጽ እየተነጋገርን መሆን ስላለበት ማለት ነው። ትዕግስት ተሾመ ነኝ ከቦሌ ክፍለ ከተማ። በአሁኑ ሰዓት ከ50,000 በላይ ተማሪዎች በየአመቱ ተመርቀው ይወጣሉ። ለምሳሌ እኔ ከ2 አመት በፊት ነው ከአንድ ኮሌጅ ተመርቄ የወጣሁት። ግን በሙያዬ እስካሁን ስራ አላገኘሁም። በከተማችን ብዙ ስራ አጦች አሉ በየአመቱ ተመርቀው የሚወጡት። መንግስት ለእነዚህ ስራ አጥ ተማሪዎች ምን ያሰበው ነገር አለ? በመጀመሪያ ደረጃ ከግማሽ አመት በኋላ
ሁለተኛው ዘመቻ የከተማ አስተዳደሩ የተያዘው ዘመቻ ማንንም ሰው መስራት የሚችል የሚሰራ እጅና እግር ያለው የሚያስብ አእምሮ ያለው ሰው ስራ ሳያማርጥ ወደ ስራ እንዲገባ ነው። በርካታ ወጣቶችን የሚስራ እዚህ ከተማ ውስጥ አለ ነው። ኮንስትራክሽን ላይ በጣም በርካታ ስራ አለ። ኮብልስቶን በጣም ብዙ ሳይቶች አዘጋጅተናል አመቻችተናል። በእነዚህ ስራዎች ላይ ተሰማርተው ውጤታማ የሆኑ ሰዎች እንዳሉ ደግሞ በተግባር ታይቷል። አንድ አመት በሁለት አመት 50 ሺህ 60 ሺህ 70 ሺህ ገንዘብ አጠራቅሞ ከድንጋይ ጠረባ ወጥተው ወደ ተሻለ ህይወት ተሸጋገሩ ዜጎች በተጨባጭ አሉ። ከዚህ አንጻር የነበረውና የቆየው አስተሳሰብ መቀየር አለበት የሚል እምነት ነው። አንዱ የተወሰነ የተማረ ሰው በጽፈት ስራ ላይና በቢሮ ስራ ላይ ብቻ መስራት አለበት የሚል አመለካከት መቆም አለበት። መንግስት ስራ አመቻችቶ ወደ ስራ ያስገባ ይቅጠረን የሚል አመለካከትን መስተካከል አለበት። ዩኒቨርሲቲ ገብቶ መውጣት ጽፈት ቤት ለመግባት ብቻ ሳይሆን ስራ ፈጥሮ ከባድ ስራም ቢሆን ሰርቶ የተሻለ ህይወት መኖር መሆን መቻል አለበት። ስለዚህ ስራን የመናቅ ስራን የማማረጥ አመለካከት መቆም አለበት ነው። መጀመሪያ እዚህ ላይ መስማማት አለብን። ተመርቆም የወጣ ወጣት መስራት የሚችል ወጣት ስራ ሳያማርጥ በተገኘው የስራ እድል ውስጥ ተሳትፎ መጀመሪያ ላይ ከባድ ኑሮ ሊሆን ይችላል፣ ከባድ ስራ ሊሆን ይችላል። በሂደት ግን ሀብት እያፈራ የተሻለ ኑሮ መኖርን መምረጥ አለበት፣ ይህን መወሰን አለበት ብለን ነው የምናየው። ስለዚህ በሚቀጥለው አመትም የምናደርገው በእነዚህ ስራዎች ላይ ስራ ሳያማርጡ ጉልበት ተኮርም ቢሆን ወጣቶቹ በግልም ተደራጅተውም እንዲገቡ ነው የምንፈልገው። ለዚህ ነው እየተዘጋጀን ያለነው። ከዚህ አንጻር ከኛ መሟላት የሚገባቸው ነገሮች ማወያየት፣ ማደራጀት፣ ስራዎቹን ማመቻቸት፣ ስራ ቦታ ማመቻቸት፣ ከኛ የሚጠበቅ ነው ጥረት መደረግ አለበት በየደረጃ ካለው መዋቅር። ከስራ ፈላጊዎቹ ደግሞ ቅድም ባልኩት ጉዳይ ላይ መግባባት መቻል ይኖርብናል። በተወሰነ ጊዜ ጉልበት ተኮርም ቢሆን ድንጋይ መጥረብም ቢሆን ሰርተን የተወሰነ መነሻ ሀብት አፍርተን ወደሚቀጥለው ህይወት መሸጋገር አለብን የሚል ውሳኔ ከስራ ፈላጊዎቹ ነው የሚጠበቀውና ከከተማ አስተዳደሩ ብቻ ሳይሆን የከተማ አስተዳደሩ ስራ ብቻ ሳይሆን የሁላችንም ስራ መሆን አለበት ነው። በዚህ ላይ ያለኝ አመለካከትና እምነት ይሄ ነው። ማንኛውም ህብረተሰብ እንደ አቅሙ የሚኖርባት ከተማ ብትኖር አዲስ አበባ ነበረች። በአሁኑ ሰዓት ግን ዝቅተኛ የኑሮ ደረጃ ያለው ሰው ለመኖር ምቹ አይደለም። ብዙ ችግር አለ፣ የኑሮ ውድነት አለ። ይህንን ለመቅረፍ የተለያዩ እርምጃዎች እየተወሰዱ ነው፣ የበድጎማ የሚመጡ ምናምን። ግን ያ ነገርም ይህንን ነገር ለማስቆም አልቻለም። ስለዚህ አሁን እያንዳንዱ ዋጋ የሚጨመረው ነገር ላይ መንግስት ልዩ ክትትልና ቁጥጥር አድርጎ ህጋዊ እርምጃ ለምን አይወስድም? ማለት ብዙ አጭበርባሪና ጥቅም የትርፍ ሳይሆን የትርፍ ትርፍ ትርፍ የሚፈልጉ የህዝብን ብሶት የሚያባብሱ ነጋዴዎች ስላሉ እነዚህን ለመቆጣጠር ምንድን ነው እየተሰራ ያለው? ይህን ችግር ለመፍታት በመጀመሪያ ደረጃ በአዲስ አበባ ደረጃ ብቻ የሚሰራ ስራ አይደለም። በአገር ደረጃ ምርቱ እንዲጨምር ማድረግ ተብሎ ስራ እየተሰራ ነው። በሁሉም ክልሎች ልዩ ትኩረት ተሰጥቶት ግብርና ላይ እየተሰራ ያለው ስራ ይህንን ችግር ለመፍታት ያስችለናል። ስለዚህ በዚህ ላይ ርብርብ ማድረግ አለብን ተብሎ ልዩ ትኩረት ተሰጥቶት እየተሰራ ያለ ስራ ነው። ይሄ በአዲስ አበባ የሚሰራ አይደለም፣ በክልሎች የሚሰራ ስራ ነው። አንደኛው ይሄ ነው። ሁለተኛ በአዲስ አበባ ደረጃ እየተሰራ ያለው ስራ ደግሞ በተለይ ከ2003 ዓ.ም ጀምሮ መሰረታዊ የሆኑ የፍጆታ ምርቶችን ለማረጋጋት ዝም ብሎ በቢሮ ደረጃ ወይም በክፍለ ከተማ ደረጃ በወረዳ ደረጃ ብቻ ሳይሆን ከኛ ቢሮ ጀምሮ ከሚመለከታቸው የመንግስት መስሪያ ቤቶች ጋር በመሆን ልዩ ትኩረት ተሰጥቶት እየተሰራ ያለ ስራ ነው። ለምሳሌ ስኳር፣ ዘይትና ስንዴን በተመጣጣኝ ዋጋ ለማቅረብ አቅርቦቱንም ለማሻሻል እንደገና ስርጭቱንም ለማሻሻል
ከፍተኛ ጥረት ተደርጓል ብያምናለሁ። ለምሳሌ የስኳርና የዘይት አቅርቦትን ለማሻሻል አንዱ የከተማ አስተዳደሩ ያደረገው ሚያዚያ አካባቢ 2003 ከከተማ አስተዳደሩ በጀት አሲዞ 70 ሚሊዮን ብር ከባንክ ሸማቾች እንዲበደሩ በማድረግ የሸማቾቹን አደረጃጀት አሰራር በቅርብ ለማስተካከል ሙከራ ተደርጎ ሸማቾቹ በአሁኑ ሰዓት ካፒታላቸው ወደ 300 ሚሊዮን ብር በላይ ያደረሰበትና በተነጻጻሪ አልፎ አልፎ ችግሮች ቢታዩም ከአንድ አመት በላይ ስኳር ከ14 እና ከ14 ብር ከ50 ብዙም ያልዘለለበት ሁኔታ እንደነበረ በቀጥታ ሁላችንም እናውቀው ነው። ይሄ አንድ የተደረገ ጥረት ነው ብዬ አስባለሁ። ዘይት በተመሳሳይ መልኩ ለማረጋጋት ሙከራ ተደርጓል። ስንዴ በተመሳሳይ መልኩ ለማረጋጋት ጥሬ ስንዴም የተፈጨም ለማቅረብ ጥረት ተደርጓል። ይሄ የከተማው ቁልፍ ችግር ዋንኛ ችግር ስለሆነ ከሌሎች ስትራቴጂያዊ ስራዎች ጋር ልዩ ትኩረት ሰጥተን የምንከታተለው ጉዳይ ነው። ዝም ብሎ የተተወ ጉዳይ እንዳልሆነ ለማንሳት ነው። ይሄ ሆኖ የተባሉ ችግሮች ያጋጥማሉ። አንዳንድ ጊዜ በጣም አሳዛኝ የሆነ ስራ ይሰራል። ዳቦ ለምሳሌ 90 ግራም መሆን አለበት ሲባል 30 ግራም ይሆንበት። ቅድም የተባለው ስጋ ላይ ምንድነው ሚዛን በማጭበርበር የሚሰሩ ስራዎች አሉበት። እንደገና ስኳርም ይሁን ሌሎች ምርቶችን ተሻርከው ወደ ውጪ ለማውጣት የሚሞከርበት የተለያዩ ችግሮች ነበሩ። ይህንን በዚህ አጋጣሚ ማንሳት የሚፈልገው ህዝቡ ጥሩ ድርሻ ነበረው። እዚህ ጋር ጥቆማ ይሰጣል። ከጸጥታ ኃይሎች ጋር ሆኖ በርካታ ምርት ሳይወጣ የሚቀርበት ሁኔታ እንዳለ ይታወቃል። ይሄ ተጠናክሮ መቀጠል መቻል አለበት። ከዛ ውጪ ቁጥጥሩ ትንሽ ጠበቅ በሚልበት ጊዜ ሁኔታ ይስተካከላል። ቁጥጥሩ ትንሽ በሚላላበት ጊዜ ወደ ነበረበት ይመለሳል። ተቆጣጣሪ ኃይሎች የሚያደርጓቸው እንቅስቃሴዎች አሉ። በዚህ ብቻ ይሄንን ችግር መፍታት ይቻላል ብዬ አላምንም። እያንዳንዱን ሱቅ፣ እያንዳንዱን አካባቢ በጸጥታ ኃይልና በተቆጣጣሪ መግታት ይቻላል ብዬ አላስብም። ስለዚህ ችግሩን ሁላችንም ወስደን መቆጣጠር የሚገባው አካልም ቁጥጥሩን አጥብቆ የሚቀጥልበት፣ ህዝቡን ደግሞ በዚህ ላይ የሚሳተፍበት ሁኔታ መመቻቸት አለበት። ለምሳሌ 90 ግራም መሆን ሲገባው ለህዝቡ ተገልጾ 30 ግራም በሚሸጥበት ጊዜ 30 ግራም የሚሸጠው ሰውዬ ለመብቱ መታገል መቻል አለበት። በዚህ ላይ ካልተጋገዝን መፍትሄ ማምጣት ይቻላል ብዬ አላስብም። ስለዚህ ቁጥጥሩ ደግሞ የህዝቡ ተሳትፎ ካልታከለበት ውጤታማ ይሆናል ብዬ አላስብም። ይህንን በዚህ ደረጃ መታየት ያለበት ይመስለኛል። እንግዲህ ከመፍትሄ አንጻር እየታሰቡ ያሉ መፍትሄዎች የሚባሉት እስካሁን ድረስ ያሉት ሁለት ናቸው። ቅድም ለመግለጽ የሞከርኩት በአገር ደረጃ በተለይ የእህል ምርት የሚጨምርበትን ስራ መስራት፣ በእኛ ደረጃ ደግሞ የስራ እድል ፈጠራ፣ ዝም ብሎ ከድጎማው በላይ የስራ እድል ፈጠራ፣ ሰው ሰርቶ ስራ ሳያማድር ሰርቶ ገቢው እንዲጨምር፣ ገቢው ሲጨምር ደግሞ ለፍጆታ የሚያስፈልገውን መግዛት የሚችልበት ሁኔታ ማመቻቸት ሁለተኛው የመፍትሄ አቅጣጫ ብለን የያዝነው ነው። ሶስተኛው የማረጋጋት ስራውን አጠናክሮ መቀጠል። እነዚህ ናቸው እስካሁን ድረስ ተግባራዊ መሆን አለባቸው ብለን የተዘጋጀንበት